ቡድንተኝነት ይሄ እና ቲምወርክ የተለያየ ነው። በቡድን መስራትና በቡድን መዶለት የተለያየ ነው። ይሄ መለየት አለብን ባልባ መለየት አለብን ባልባ ጥሩ እንደለየው ወደ ስከ መምጣት በፊት ግን እንደው ጥያቄ አለኝ ስጋ ወንጌልን ይሸፍናል ወይም ወንጌላችን ላይ ጥላ ያጠላል የሚል እምነት አላቸው ይሄንን የሚያስቡ ሰዎች ጭርሲን የማይወዱ ሰዎች አሉ። ይብን በሀገርም ደረጃ በባጥቢያም ደረጃ ጭርሲን የማይወዱ ግን አንዳንድ ጊዜ ለምሳሌ አንድ ሰው ብቻው ከራሱ ጋር ይጣላል ይባላል እና ከዚያ አንፃር ሰው ከራሱ ጋር ሊጣላ ይችላል ግን ያገልጋይ መርነት ፍልስፍና የቤተክርስቲያን ፍልስፍና ብቻ አይደለም። ከክርስቶስ ልደት በፊት ወደ 700 ዓመት አካባቢ ከዛ ቀድሞ ባለው ጊዜ የቻይና የፍልስፍናና የውታደራዊ መሪ ይሄን ያገልጋይ መርነት አስተዋውቋል። ከፍርድ ቤቶች ጋር ተያይዞ አንድ ጥያቄ ላንሳለ። በተለይ አሁን ወደ ቆሮንቶስ መጽሐፍ ይደስት መለከት ጳውሎስ ቆሮንቶሶችን ከሚገስጽበት ምክንያት አንዱ ባለማዊ ፍርድ ቤት ሄደው መዳኘታቸው ነው። ሁለት ወንድ ክርስቲያን ወንድማማች ስለሆኑ በእናንተ መካከል ሽማግሌ ጠፍቶ ነው ወይ ይላቸዋል። ፍርድ ቤት መቆመን እንደ አሉታዊ ነገር ተገለጸበት ወቅት አለና እኔ አሁን ማምነው የራይ ተካፋ አይደለም የራይ ባለቤት መሆን ነው ፈልጎ እኔ ማምነው የራይ ባለቤት ነው። ዋረን ቤንስ የሚያነሳው ነገር አለ ወደ 850 ትርጓሚዎች አሉት ይላል አማራር። እንግዲህ 850 ሆነ እንዴት አንስተን እንደምንዘልቀው ባናቀም ግን እንደው ባጭሩ አማራር ምንድነው መሪነት ስራው? እሱ ላይ ሁለት ነገር አብሮ ማንሳት ጥሩ ነው። አንዱ ዝናነሳ ሌላውን ነገር እንዳንጎዳው ማለት ነው። ለምን መንግስትኛ ጋር ብቻ ያደረገ ይሄም አብሮ መታየት አለበት። ሌሎች የእምነት ተቋማት ለምን በእኛ እንደኛ ትሪት አልተደረጉም? ያብሮ መታየት ያለበት ጉዳይ ነው። አንዳንድ ጊዜ በተለይ ደግሞ ሽማግሌ አርገን ምን መርጣቸው ሰዎች በመድረክ አገልግሎት እንደዚህ በመንፈሳዊ ቅስቀሳ ውስጥ ያሉ ስለሆኑ ለምሳሌ ብዙ ሰዎች ምክርን ፈልገው ተጋማይሉበት ምክንያት እሁድ ጧት ስብከት ውስጥ ታሪኬን እንዳልሰማው ብለው የሚሰቡ ሰዎች አሉ። እና ሚስተር ተባቂነትን እንድናነሳ አገልጋይ መሪ ስትሆን አሁን ያንተ ኢንተርም ጨርሰሃል 5 አመት ነው የመረጥነህ ከቦርድ ሊቀመንበርነት ከሆነ ነገር ለቀክ ስትባ 50 ሰው ይዘህ ገንጥለህ ሄደህ የሆነ ቦታ ሄደህ ቤት አትቀራ